በኢትዮጵያ የካፒታል ገበያ ስኬታ ማለማድረግ የኦዲስ ስርዓት ዘመናዊ ጥራት ያለውና ተወዳዳሪ ማድረግ ይገባል ሲሉ የገንዘብ ሚኒስትር ዴታው ዶክተር ኢዮብ ገለጹም የኢትዮጵያ ሂሳብ ና ኦዲት ቦርድ ያዘጋጀው በኢትዮጵያ የኦዲት ትግበራ ባህል የተመለከተ ግምገማ መድረክ የኦዲት ድርጅት አመራሮችና ባለሙያዎች በተገኙበት በአዲስ አበባ ተካሂዷል በመድረኩ የኦዲት ትግበራ ባህል ላይም በዳሰሰው ጥናት የተለዩ ችግሮች ቀርበው የኦዲት ባለሙያዎችና የኦዲት ድርጅት አመራሮችም አስተየታቸውን ሰጥተውበታል በመድረኩ ላይ የተገኙት የገንዘብ ሚኒስትር ዴታ ና የኢትዮጵያ የሂሳብ አያዝ ኦዲት ቦርድ ዳይሬክተሮች ቦርድ ሰብሳቢ ዶክተር ዮብ ተካልኝ ኢኮኖሚ እድገትን ለማስመዝገብ በሚደረገው ጥረት የሂሳብና ኦዲት አገልግሎት ትልቅ ሚና አለው ብለዋል የካፒታል ገበያ ማቋቋምና የውጭ ባንኮችም እንዲገቡ መፈቀዱ ከዚህ አኳያ ጥራት ያለው የፋይናንስ ኦዲት ሪፖርት ወሳኝ መሆኑንም አስረድተዋል የኦዲት ባለሙያዎች ዘመኑ የደረሰበትን ጥራት ያለውን የኦዲት ተግባራትን ለማከናወን እንዲችሉ ጥራት ያለው የኦዲት ስርዓት በመዘርጋት ለፋይናንስ ስርዓቱ ጤናማነት መረጋገጥ ሊሰሩ ይገባል ብለዋል የገንዘብ ሚኒስትሩ ከሚመለከታቸው አካላት ጋርም በመሆን ዘርፉን ተወዳዳሪ ለማድረግ የቴክኒክና የአቅም ግንባታ ስራዎችን እያከናወነ ነው ብለዋል ዘገባው የኢትዮጵያ ዜና አገልግሎት ነው በትግራይ ክልል በተለያዩ ከተሞች ፎርጂ ኔትወርክ አገልግሎት መጀመሩን የኢትዮ ቴሌኮም የሰሜን ሬጅን አስተባባሪ አቶ ሙሉ ወልደስላሴ ገለጹ የፎርጂ ኔትወርክ አገልግሎት ከተጀመረባቸው የትግራይ ከተሞች መካከል መቀሌ አዲግራት አድዋ አክሱም ሽሬና ውቅሮ ከተሞች ይገኙበታል የፎርጂ ኔትወርክ መጀመሩ በትግራይ ክልል ያለውን የዳታ ኔትወርክ ችግር የሚቀርፍ መሆኑንም አስተባባሪው ገልጸዋል የቱጂ ና ስሪጂ ሲም ተጠቃሚዎች ወደ ቴሌኮም ማዕከላት በመሄድም ወደ 4 ሲም ካርድ card በነፃ መቀየር እንደሚችሉም ሐላፊ መግለጻቸውን ከክልሉ ጊዜ አስተዳደር ኮሚኒኬሽን ጉዳዮች ቢሮ ያገኝ ነው መረጃ ያመለክታል አለም አቀፍ የቡና ገበያ መረጃ ስርዓትን በመዘርጋት የአምራች አርሶ አደሮችን ህይወት መቀየር እንደሚገባ የዘርፉ ተዋንያን ገለጹ ቡና በተሳለጠ የገበያ ትስስር ውስንነት የምርታ ማነት ችግርና አቀፍ ደረጃ ባለው ተፈላጊነት ልክ አምራች አርሶ አደሮች ና ሀገራት ተጠቃሚ እያደረገ አይደለም ተብሏል ቅድስት ማሞ ተጨማሪ አላት ቡና ዓለም አቀፍ የእርሻ ምርት በመሆኑ ተለዋዋጭ ገበያ ተጽዕኖ በመቋቋም ግብይቱን ጤናማ ለማድረግ መረጃ ወሳኝ ነው በመሆኑም ዓለም አቀፍ የቡና ገበያ መረጃ መሰረት ያደረገ የቡና ግብይት እንዲፈጠር በመስራት የአምራች አርሶ አደሩን ህይወት መቀየር ይገባል ይላሉ የኢትዮጵያ ብሔራዊ ቡና ማህበር ስራ አስኪያጅ አቶ ተስፋ ያቦሰ አድራችን ቡናን እየተከሉ እነዚህ ጥላ ዛፎችን እየተከሉ የምለቀቀን ካርበን ልቀትንም እየቀነሱ ለዛ ስራ የሚያገኙት ክፍያ የለም ሆኖም ግን ቡናውን እያመረቱ ቡናውን ለሰንትራል ለገባ ያቀረቡ ሀገራችን የሚታገኘውን ገቢ እያሻሻሉ ይገኛሉ ስለዚህ በዚህ ዙሪያ ላይ ተጠናክረን ማበሩ መስራት አለበት በወደፊት እንዴት አርሶ ተጠቃሚ ይሆናል የምለው የእኛ የማህበሩ ዋና አጀንዳ ይሆናል ማለት ነው ኢትዮጵያ እንደ ቡና መገኛ ሀገርና እንደ ተፈጥሮ ጣም ባለቤት የተሻለ የፖሊሲና የአሰራር ማዕቀፍ ያስፈልጋታል ያሉት ደግሞ ቡና ለሴቶች ጥምረት በኢትዮጵያ ፕሬዝዳንት ሳራ ይርጋ ናቸው በተለያየ ደረጃ የሴቶች እጅ ቡና ገበያ ላይ አይቀርም። ሴቶች ላይ ያተኩሮ የማይሰራ የኮፊ ሴክተር ምንም አይነት ውጤታማነት ሊያመጣ አይችልም አጤ ንዶፍ ተደይ በኳሊቲያችን ነው ዋጋ ስለዚህ ሴቶች ላይ ወደፊት ትልቅ ስራ ይሰራል ብዬ ገምታለሁ በተለይ አሁን ሞር ወደኛ አይናቸውን ወደ ሴቶች እንዲያደርጉ መንግስትም እንዲያይ ተባባሪ አካላትም ስቴክ ሆልደርስ የምንላቸውም ሴቶች ላይ የሚሰሩ ነገሮች ላይ ፎከስ እንዲያደርጉ እንቅስቃሴ እያደረግን ስለሆነ ማለት ነው በዲላ ዩኒቨርሲቲ የቡና ምርምር ማዕከል ዳይሬክተር ዶክተር አለሙ ደሳ በበኩላቸው ኢትዮጵያ በተለያዩ ስነ ምህዳሮች ተፈጥሯዊ ጣሙ ተመራጭና ተፈላጊ የሆነ ቡና አምራች ሀገር መሆኗን ገልጸዋል ይሁን እንጂ በተሳለጠ የገበያ ትስስር ውስንነት የምርታማነት ማነት ችግርና በአለም አቀፍ ደረጃ ባለው ተፈላጊነት ልክ አምራች አርሶ አደሩንና ሀገርን ተጠቃሚ እያደረገ አይደለም ብለዋል ከማሳ እስከ ኤክስፖርት ያለው ጉዳይ በእውቀትና በእውቀት ብቻ እንዲቃኝ እዛ ላይ ሰፊ ስራ መስራት እንፈልጋለን እንደዚህም የተለያየ የስልጠና ፕላትፎርሞችን ፈጥሬናል ስልጠናዎች ድረ መረቃ ዲፕሎማ ፕሮግራም የተጀመሩ ስራዎች አሉ አሁን ደግሞ ራሱን የቻሌ ኦንላይን ኮፊ ስኩል ሰፊ ስራ እየሰራንበት ያለ ሁኔታ ነው ያለው በኢትዮጵያ ቡናና ሻይ ባለስልጣን የምርት ጥራትና ሰርቲፊኬሽን የኋሳ ማዕከል ኃላፊ አቶ ብርሃኑ ሲማ በበኩላቸው የኢትዮጵያ ቡና በተፈጥሮ ባለ የጥራት አቅሙና ተፈላጊነቱ ልክ ከታች ጀምሮ የምርት ጥራት አጠባበቅ መጠናከር እንዳለበት ተናግረዋል በምርት አሰባሰብ ወቅት የቡና ግብይትን ጤናማ ለማድረግ ህገ ወጥ ደላሎችን ከመቆጣጠርና ለተሻለ ጥራት የተሻለ ዋጋ ለመስጠት በየደረጃው እየተሰራ መሆኑንም ተናግረዋል ከታች ጀምሮ የሚሰሩ የምርት ጥራት አጠባበቅ ስራዎች መጠናከር መቻል አለባቸው በዘላቂነት ይህንን የምርት እንቅስቃሴ ጤናማ ለማድረግ በየለቱ የሚወጡ የገበያ ዋጋ መረጃዎችን ታሳቢ በማድረግ አርሶአደሩ ምርቱን መሸጥ ቢችል በየአመቱ ጤናማ የሆነ የንግድ እንቅስቃሴ ውስጥ ገብተን ራሳችንም ተጠቅመን ሀገራችንን መጥቀም የምንችልበት ሁኔታ ይፈጠራል ዘገባው የኢዚያ ነው ወደ ውጭ ምንዛሪና ዓለም አቀፍ ግንባያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካ ዶላር በ55 ብር ከ67 ሳንቲም እየተገዛ በ56 ብር ከ78 ሳንቲም እየተሸጠ ነው በአለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ81 ዶላር በኒውዮርክ ገበያ ደግሞ በ76 ዶላር እየተሸጠ ነው ተጨማሪው መረጃ ተከታትለን እንመለስ ቱርክ ለብድር የሚከፈለውን ወለድ ወደ 40 በመቶ ከፍ አደረገች ሀገሪቱ ይህን እርምጃ የወሰደችው በከፍተኛ መጠን ያሻቀበውን የዋጋ ንረት ለማርገም መሆኑንም ገልጻለች የቱርክ ማዕከላዊ ባንክ የብድር ወለድ ምጣኔ የዋጋ ንረት ሊረጋጋ በሚችልበት መጠን ከፍ መደረጉን ገልጿል የቱርክ የዋጋ ንረት ባለፈው ጥቅምት ወር 613 በመቶ ሆኖ ተመዝግቧል በቀጣዩ ፈረንጆች አመት ግንቦት ወር ከሰባ እስከ አምስት በመቶ ሊደርስ እንደሚችልም ተተንብዋል የቱርክ ብሔራዊ ባንክ እርምጃውን ተከትሎ አንድ ዶላር በ 28 ነ ነጥ7ት የቱርክ ሊሬ ተመንዝሯል እርምጃው የሀገሪቱን መገበያ የሆነውን ሊሬ ቀደም ሲል ከነበረው ጠንካራ እንዲሆን አስችሎታል ነው የተባሉ ዘገባው የቢቢሲ ነው ክብራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎችን ነኝ የነበሩ ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ